መጽሐፍ ሲናገር በመካከላቸው አንድስ እንኳን ችግረኛ አልነበረም። የሐዋርያት ሥራ ምዕራፍ 4 ቁጥር 34 ከሀገር ውጪ በተለያየ ዓለም ክፍል ለምትገኙ በሙሉ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያንን በገንዘብ በመደገፍ የዚህ ትልቅ የትውልድ ራዕይ አካል ለመሆን ይህንን ዕድል እንዲጠቀሙ ተጋብዘዋል። ባሉበት ሆነው በተለያዩ የገንዘብ ማስተላለፊያ መንገዶች በቀጥታ እስራኤል ዳንሳቲን ቆብላቹ በመላክና የላካችሁበትን ደረሰኝ በሐዋርያው ስልክ ቁጥር በቫይበር ወይም በቴሌግራም በመላክ ሐዋርያው እስራኤል ዳንሳ ባለው ጸጋ በስልክ የሚያገለግላችሁ ስለሆነ አለያም በዚህ የሚገኝ እናንተን የሚወክል አንድ ሰው ወደ ገስታውስ ብትልኩ ስለየትኛውም ጉዳይ ሐዋርያው ይጸልያል። ጌታ መልካምን ነገር ያደርጋል። የእናንተና የቤተሰባችሁ ጥያቄ ይመለሳል። ሰዎች እንዴት ሆነ እስኪሉ ድረስ ጌታ ያስደንቃችኋል። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ድንቁ ኢየሱስ ድንቅ ያደርጋል።